ጤና ይስጥልን የተከበራችሁ የሃናና ዲስ ቤተሰቦቻችን አዳዲስ መረጃዎችን ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ። በቅድሚያ መረጃውን አስተዋውቃችሁ በኤርትራ ጦር ላይ በበርካታ ሳተላይቶች የተደገፈ ሳተላይት ክትትልን በማድረግ አስደንጋጭና አደገኛ መረጃዎች ተገኝተዋል በማለትም በዛሬው ዕለት ዋሽንግተን ፖስት ባሰራጨው ዘገባ መልክቷል። ጉዳዩ ምንድነው? የተፈጠረው አደገኛነት ምንድነው የሚለውን በተመለከተም ጥንቅራችን ላይ ያደረሳችሁ ያዘጋጀው ዕለታዊ መረጃ አለ። የወልቃይት ህዝቦች ውሳኔ አማራ አመራሮችን በአቋም ያለያየ ይመስላል። ህዝበ ውሳኔ ይካሄዳል አይካሄድም የሚል አስተያየት በሚሰነዝርበት በዚህ ሰዓት የክልሉ መንግስት በጉዳዩ ላይ መግለጫ አውጥቷል። የምንመለከተው ይሆናል። በሸዋሮቢት ከተማ ከሶስት ቀናት በፊት አንድ የጸጥታ ኃላፊ መገደላቸውን ተከትሎ በአካባቢ የተፈጠረው ውጥረት ባረገበበት በዚህ ሰዓት ሌላ አንድ የፖሊስ አባል መገደሉ ተሰምቷል። መረጃውን አጠር አድርገን ይዘነዋል። ዓለም አቀፍ ሐኪሞች በኢትዮጵያ የተቋረጠ የምግብ እርዳታ በአስቸኳይ እንዲጀመር ስለመጠየቃቸው የምናጋራችሁ መረጃ አለን። 15 የቡናና ሻይ ባለስልጣን ሰራተኞች በሙስና ተጠርጥረው በቁጥጥር ስር መዋላቸውንም በመረጃችን ይዘናል። ኢትዮጵያ በአንበጣ ዳግም ልትፈተን ነው። ከትግራይ የተነሳው አፋርን እያቋረጠ ነው መባሉን እንመለከታለን። በቀጥታ ወደ ዝርዝር መረጃ እናልፋለን። በኤርትራ ጦር ላይ ተደረገ አደገኛ ሳተላይት ክትትል ይፋ ሆነ። በኤርትራ ጦር ላይ ተደረገ የተባለው የሳተላይት ክትትል በዛሬው ዕለት በሰፊው ለንባብ በቅቷል። መረጃውን ያሰራጨው ዋሽንግተን ፖስት ሲሆን ይህ መረጃ በርካታ ኤክስፐርቶች ወይም ባለሙያዎች ሰፊ ተሳትፎ ያደረጉበት እንደሆነ ይታወቅልኝ ብሏል። ዋሽንግተን ፖስት በዚህ ዘገባው በኤርትራ ጦር ላይ የሳተላይት ክትትል ሲደረገ የቆየ መሆኑን የተናገረው በትግራይ በነበረው እንቅስቃሴ ነው። መረጃውን በሰፊው ጽሑፍ ይደረሳችሁ ያለው በዛሬው ዕለት ነው። ዋሽንግተን ፖስት በዚሁ በዛሬው መረጃው የኤርትራ ጦር በትግራይ ሲቪሎች ላይ ከባድ ጭፍጭፋን አድርሰዋል በማለትም ለዚህም ማስረጃ ይሆን ዘንድ በጦሩ ላይ አይናቸውን ተክለው ከፍተኛ ክትትል ሲያደርጉ የነበሩ ሁለት መረጃ መሰብሰቢያ ሳተላይቶች ነበሩ ብሏል። እነዚህም በትግራይ በነበሩ የኤርትራ ጦር ላይ የቅርብ ክትትል ሲያደርጉ ነበር የተባሉ ሳተላይቶች ፕላኔት ላብስና ማክሳር የተባሉ መሆናቸውን ዋሽንግተን ፖስት በዚሁ ዘገባ አመልክቷል። ዋሽንግተን ፖስት አክሎም እነዚሁ ከ20 በላይ የሆኑ የሳተላይት ምስሎች እንደደረሱኝም በባለሙያ አስተንትኜ መረጃዎቹን ለአንባቢያን ለማድረስ በቅቻለሁ ብሏል። ከዚህ ባለፈ የሳተላይት መረጃዎቹ መሬት ላይ ካለው እውነታ ጋር ለማመሳከር ምስል በትግራይ ግድያው ተፈጸመ በተባለበት ቦታ ያሉ ነዋሪዎችንም ቃለ ምልልስ በማድረግም መረጃዎችን አጠናክር ያለው ዋሽንግተን ፖስት ይሄ በትግራይ ተፈጸመ የተባለ የጅምላ ግድያ በፈረንጆቹ ጥቅምት 25 እስከ ህዳር 10 ባሉት ቀናት ውስጥ የተፈጸመ ነው ብሎታል። ግድያው ማርያም ሸዊቶ በተባለች ተራራማ መንደር የተፈጸመ ሰው ነው ሲልም የሳተላይት ምስልን ከአካባቢ ሰዎች ቃለ ምልልስ ጋር አመሳክር ያገኘሁት ባለው መረጃ ዋሽንግተን ፖስት አስታውቋል። የኤርትራ ወታደሮች በጊዜው በዚያው አካባቢ 9 መንደሮች ላይ ጥቃት ሰንዝረው ከ300 በላይ ሰዎችን በመግደል ከ60 በላይ ቤቶችን አቃጥሏል ያለው ዋሽንግተን ፖስት ይህን እውነታ በመኖሪያ ቤቶች ግቢ ውስጥ ተሸሽጎ ከሞት ከተረፉ ሰዎች ቃለ ምልልስ፣ ከሳተላይት የክትትልና የሳተላይት ምስሎች መረዳት ተችሏል ብሏል። የኤርትራ ወታደሮች በህዳር ወር መጀመሪያ ላይ አካባቢውን ከለቀቁ በኋላ የመንደሩ ነዋሪዎች ወደ ቀያቸው በመመለስ የተገደሉ ዘመድ ወዳጆቻቸውን የመቅበር ሀዘንም ተቀምጧል ያለው ዋሽንግተን ፖስት በጊዜውም በማርያም ሸዊቶ ቤተክርስቲያን አካባቢ ከ50 በላይ ሰዎች የተገደሉ ሲሆን ከዚህ ውጪ በተለያዩ ቦታዎች የተገደሉ ከ50 በላይ ሰዎች ደግሞ በአቡነ ሊባኖስ ቤተክርስቲያን የቀብር ስነስርዓታቸው ተፈጽሟል ሲልም አስታውቋል። ዋሽንግተን ፖስት የጅምላ ግድያውን ከሚያሳዩት የሳተላይት ምስሎች በተጨማሪም ይህንን እውነታ የሚያሳይ ቪዲዮ ምስልም እጅ ላይ ያለ ሲል ዘገባውን ቋጭቷል። ይሁንና በዚህ ዙሪያ ስሙ የተነሳውን የኤርትራ መንግስት ጠይቆም መረጃውን ሚዛናዊ ለማድረግ ያደረገውን ሙያዊ ስራ ግን አንድም ቦታ አልጠቀሰም። ይህም የመረጃውን የሚዛናዊነት ብቻ ሳይሆን ታማኒነቱንም አደጋ ላይ የጣለ ሆኖ ነው የታየው። በምዕራብ ዓለም ሚዲያዎችና ፖለቲከኞች ላይ እምነት የሌለውና በተደጋጋሚ ቅሬታውን የሚያሰማ የኤርትራ መንግስት ለዚሁ የዋሽንግተን ፖስት መረጃ በቅርቡም የራሱን ምላሽ ይሰጣል ተብሎ ይጠበቃል። ከትግራይ ጋር በተያያዘ በኤርትራ መንግስት እና ጦር ላይ መሰሉ ውንጀላዎች ሲቀርቡ ይሄ የመጀመሪያ አይደለም። በዚህ መረጃ ዙሪያ የትግራይ ጊዜያዊ አስተዳደር ወይም ህወሓት እስካሁን ድረስ ያለው ነገር የለም። መረጃው ከተለቀቀ ሰዓታትን ብቻ ሲያለፈ በመሆኑ ከየትኛውም ወገን ከሰሞኑ የሚጠበቁ ምላሾች ይኖራሉ። ወደ ቀጣይ መረጃ ስናልፍ ደግሞ በወልቃይት ህዝብ ውሳኔ አማራ አመራሮች ፍጥጫ። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ የወልቃይት ጉዳይ በህዝብ ውሳኔ ይፈታል ማለታቸውን ተከትሎም የአማራ አመራሮችን ፍጥጫ ውስጥ የሚከት የተለያየ አቋም መንጸባረቅ ጀምሯል። የወልቃይት አስተዳደርና የማንነት ጉዳዩን በይበልጥ የሚያንሸራሽሩት ኮሎኔል ደመቀ ዘውዱ ህዝብ ውሳኔውን መቃወማቸው ተሰምቷል።
በተቃራኒው የአማራና የትግራይ ክልሎች ላለፉ 30 ዓመታት ያህል ይገባኛል ጥያቄ የሚያነሱባቸው አካባቢዎች ጉዳይ በህዝብ ውሳኔ እንዲፈታና ዘላቂ ሰላም እንዲሰፍን ጥረት እየተደረገ መሆኑን የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በዛሬው ዕለት በሰጡት መግለጫ ይፋርቋል። በአማራ ክልል ከሰሜን ጦርነት ጋር በተያያዘ ባሉ ከፍተኛ ጫናዎች ምክንያት በአንዳንድ አካባቢዎች አሁንም ድረስ የሰላም ጥረትና ህገወጥ ድርጊቶች እንዳሉ አቶ ግዛቸው በዚህ መግለጫቸው አያይዞ ጠቅሷል። ኃላፊው ይህን ይበሉ እንጂ ክልሉ ሙሉ ለሙሉ የጦርነት ቀጠና መሆኑን በትላንትናው ዕለት በፓርላማ ተነስተው ነበረ። ከዚህ ጋር ተያይዞ የወልቃይት ጉዳይ እንደ አዲስ አገርሽቶ እንኳን የአካባቢውን ሰው አመራሮቹን ሳይቀር ውጥረት ውስጥ ሊከት እንደሚችል ነው የተነገረው። ወደ ቀጣይ መረጃችን ስናልፍ ደግሞ በሸዋሮቢት ዛሬም የጸጥታ አመራር ተገደለም። በሰሜን ሸዋ ዞን ሸዋሮቢት ከተማ ከሲቪል ሰዎች በተጨማሪም አመራሮች ላይ ትኩረት ያደረገ ግድያ መፈጸሙ አሁንም እንደቀጠለ ነው። በከተማ አስተዳደር አንድ የፖሊስ አባል ትላንት ምሽት በስራ ላይ ያለ ባልታወቁ አካላት መገደሉን የከተማ አስተዳደሩ ከንቲባ ጽፈት ቤት አስታውቋል። የተገደለው ፖሊስ አባል ምክትል ሳጅን ያለለት ደጉ ይባላል። ይሄ የፖሊስ አባል በሸዋሮቢት ከተማ አስተዳደር 08 ቀበሌ ከምሽት 4 ሰዓት በስራ ላይ ያለ ባልታወቁ ግለሰቦች በጥይት ተመቶ መገደሉን ከተማ አስተዳደሩ አስታውቋል። በተመሳሳይ ከሶስት ቀን በፊት የከተማ አስተዳደሩ ሰላምና ጸጥታ ጽፈት ቤት ኃላፊ አብዱ ሁሴን ባልታወቁ አካላት በጥይት ተመቶ መገደላቸው ይታወሳል። በከተማ በተደጋጋሚ መሰል ጥቃቶች የሚፈጸምበት ሁኔታ እየተሰማ ሲሆን በተለይ የፌዴራል መንግስት መከላከያን በአካባቢው ካሰማራ በኋላ ችግሩ ተባብሶ መቀጠሉ ነው መረጃዎች ያመለክቱት። በሰሞኑ ግድያ መንገዶች ተዘግተው እንቅስቃሴ ሙሉ በሙሉ በቆመበት በዚህ ወቅት ሌላ ግድያ መፈጸሙን ግራ መጋባት ፈጥሯል። በሌላ መረጃ ዓለም አቀፍ ሐኪሞች በኢትዮጵያ የተቋረጠ የምግብ እርዳታ በአስቸኳይ እንዲጀመር ጠየቁም። ዓለም አቀፍ የድንበር የለሽ ሐኪሞች ቡድን በኢትዮጵያ የተቋረጠ የምግብ እርዳታ ስርጭት በአስቸኳይ መጀመር አለበት አለ። ተቋሙ በአገሪቱ ስደተኞችና ተፈናቃዮችን ጨምሮ ተጋላጭ የሆኑ 20 ሚሊዮን ህዝብ በምግብ እርዳታ ላይ ጥገኛ መሆናቸውን አስታውሶም የተቋረጠ የምግብ እርዳታ መቀጠል አለበት ሲል አሳስቧል። በድርቅና በጦርነት ሳቢያ በሚሊዮን የሚቆጠር ህዝብ እርዳታ ጠባቂ በሆነባት ኢትዮጵያ ከፍተኛ የሆነ የምግብ እርዳታ የሚያቀርቡት የአሜሪካ መንግስት የልማት ተራድኦ ድርጅት USAID እና የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በኢትዮጵያ የሚያቀርበው የምግብ እርዳታ ከተረጂዎች አፍ እየተነጠቀ ለሌላ ጥቅም ውሏል በሚል እንዲቋረጥ መወሰናቸው ይታወሳል። የኢትዮጵያ መንግስት በበኩሉ የሰብአዊ እርዳታ አቅራቢ ድርጅቶች የተወሰደውን የእርዳታ አቅርቦት የማቋረጥ ውሳኔም ፖለቲካዊ ነው ሲል ተቃውሟል። ተቋማቱ የእርዳታ ምግብ ስርጭቱን ከማቆማቸው በፊት እንኳ MSF አገልግሎት በሚሰጥባቸው አካባቢዎች የምግብ እጥረት ከፍተኛ ደረጃ ላይ ደርሶ ነበር ብሏል። የMSF የኢትዮጵያ ዳይሬክተር ካሳ ብሩክስ እገዳው ተግባራዊ ሆኖ በመላ ሀገሪቱ ያለው ሰብአዊ ሁኔታም ቀድሞውኑ ማሳሰቢያ በሆነበት ወቅት በመሆኑም ሁኔታውን የከፋ ያደርገዋል ብሏል። ድንበር የለሽ ሐኪሞች ቡድን በዚህ ዓመት በትግራይ ክልል ሽረና ስረሸራሮ ከተሞች ከጥር እስከ ሚያዝያ 2015 ዓ.ም ባሰባሰበው መረጃ መሰረትም ለ8000 ነፍሰ ጡርና አራስ እናቶች መካከል 72.5% ለከፋ የተመጣጠነ ምግብ እጥረት መጋለጣቸውን አረጋግጧል። በተመጣጠነ ምግብ እጥረት ውስጥ ያሉ እናቶች ከወሊድ ጋር የተያያዘ ችግር ሊገጥማቸው የሚችልበት እድል ሰፊ መሆኑንና አዲስ የሚወለዱትን ለጤና መጓደል የተጋለጡ ናቸው ብለዋል ድርጅቱም። ከነፍሰ ጡርና አራስ እናቶች በተጨማሪ የሚሴፍ በእነዚህ ሁለት የትግራይ ከተሞች ከአምስት ዓመት በታች የሆኑ 17800 ልጆች ምርመራ ያደረገ ሲሆን ከነዚህ መካከል 6.5% ከፍተኛ የሆነ ተመጣጠነ ምግብ እጥረት አጋጥሟቸዋል። ኤምኤስኤፍ ከትግራይ ክልል በተጨማሪ የጋምቤላና ሶማሌ ክልል ከፍተኛ ምግብ እጥረት ከሚስተዋልባቸው ክልሎች መካከል እንደሚገኙት ገልጿል። የሶማሌ ክልል በአገሪቱ ከአምስት ዓመት በታች የሆኑ ከፍተኛ የሆነ ተመጣጠነ ምግብ እጥረት ያለባቸው ሕጻናት መገኛ ክልል መሆኑን ገልጿል። በጋምቤላ ክልል ደግሞ ከአምስት ዓመት በታች የሆኑና በኤምኤስኤፍ የሚታከሙ ሕጻናት ቁጥር ካለፈው ዓመት ወዲህ በጥፍ መጨመሩን ገልጿል። ድምር የሽለሽ ሐኪሞች ቡድን ሁሉም ባለድርሻ አካላት የምግብ እርዳታ መቼና የት መድረስ አለበት የሚለውን በመለየት ተጋላጭ የሆኑ የህብረተሰብ ክፍሎችን አስቸኳይ ድጋፍ እንዲደርሳቸው እርምጃ እንዲወስዱ ጥሪውን አስተላልፏል። ከሳምንት በፊት የአሜሪካ ተራድኦ ድርጅት ያቋረጠውን የምግብ እርዳታ በሐምሌ ወር ሊጀምር እንደሚችል መግለጹ ይታወቃል። ወደ ቀጣይ መረጃችን ስናመራ ደግሞ 15 የቡናና ሻይ ባለስልጣን ሰራተኞች በሙስና ተጠርጥረው ታሰሩ። በተለያዩ ኬላዎች ላይ የሚሰሩ 15 የኢትዮጵያ ቡናና ሻይ ባለስልጣን ሰራተኞች በሙስና ወንጀል ተጠርጥሮ በቁጥጥር ስር መዋላቸው ተገለጸ። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ከህብረተሰቡ በደረሰ ጥቆማ መሰረት የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኢትዮጵያ ቡናና ሻይ ባለስልጣን በጋራ በመተባበር በጅማ በር፣ በወለጋ በር፣ በደሴ በር፣ በቱሉ ዲምቱ በር፣ በጎጃም በር፣ በአቃቂ በርና በቢሾፍቱ በር፣ በቡሌ ሆራ በር፣ በሀገር ማርያም በርና በሌሎች ክልሎች ባደረጉት ኦፕሬሽን መሆኑ ታውቋል።
በኦፕሬሽኑም የተለያዩ ሀገራት ገንዘብና ብር እንዲሁም ህገወጥ ሽጉጦችና ክላሽንኮቭ ጨመንጃ ከመሰልጥይቶች ጋር መያዛቸው ተገልጿል። ተጠርጣሪዎቹ በተለያዩ ኬላዎች ተመድበው በሚሰሩበት ወቅት በባለስልጣን መስሪያ ቤት ወደ ውጭ የሚላኩ ቡና ከመነሻው እስከ መድረሻ መዝግቦ እንዲያስተላልፉ የተሰጣቸውን ኃላፊነት ወደ ጎን በመተው ከአንዳንድ ላኪ ነጋዴዎች ጋር ኔትወርክ ፈጥሮ ገንዘብ በመቀበል ቡናውን ሳይመዘግቡ ከአሰራር ስርዓት ውጭ በማድረግ ሲያስተላልፉ እንደነበረ የምርመራ ቡድኑ ገልጿል። ግለሰቦች ወደ ውጭ ሀገር መላክ ያለበትን ቡና በህገ ወጥ መንገድ በሀገር ውስጥ እንዲሸጥ በማድረግም ሀገራችን ከውጭ የምታገኘውን የውጭ ምንዛሬ በማሳጣትም በኢኮኖሚ ላይ ከፍተኛ ጉዳት በማድረስም በሙስና ወንጀል ተጠርጥሮ በቁጥጥር ስር ውሎ ምርመራ እየተጣራባቸው እንደሚገኝም የፌዴራል ፖሊስ ገልጿል። በሌላ መረጃም ኢትዮጵያ በአንበጣ ዳግም ልትፈተን ነው። ከትግራይ የተነሳው አፋርን እያቋረጠ ነው። በኢትዮጵያ በዘንድሮ የክረምት ወቅት የዛፍ አንበጣ ስጋት ሊኖር እንደሚችል በምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የኢትዮጵያ ቁጥጥር ቅርንጫፍ አስታወቀ። በምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የኢትዮጵያ ቁጥጥር ቅርንጫፍ ቢሮ ኃላፊ ህይወት ለማ በተለይ አዲስ ስታንዳርድ እንዳስታወቁት በኢትዮጵያ የዛፍ አንበጣ ስጋት ሊኖር እንደሚችል ጠቁሞ የበረሃ አንበጣ ስጋት ግን የለም ብለዋል።